የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ እየዘነላችሁ ቀርበናል። ከዛ ይመኩልን አሶስና ሽማፊ አብራችሁን እንድትቆዩ ባክብሮት ጋብዛችኋለሁ። እነስተልኝ የአዲስቅኝት ኒው ፐርስፔክቲቭ አድማጮችና ተመልካቾች ዛሬ ጁላይ 27 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥ በማስቀደም ወደ ዕለታዊ ዜናዎቻችን እንመራችኋለን። እናንተ ዝግጅቶቻችንን ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። ቅድሚያ የምናመራው ወደ 1866 ነው። የመጀመሪያው የትራንስ አትላንቲክ ኬብል መስመር ዝርጋታ 3034 ኪሎ ሜትሮችን በሚሸፍን ቦታ ላይ በተሳካ ሁኔታ ተካሄደ። ይህ የሆነው በ1866 ዓመተ ምህረት በዛሬው ዕለት ነበር። ዶክተር ፍሬድሪክ ባቲንግ እና ቻርልስ ቤስት የሜዲካል ተማሪዎች ሆነው በቶሮንቶ ዩኒቨርሲቲ ያሉ ኢንሱሊን የተባለውን ሆርሞን በተሳካ ሁኔታ ለይተው ማውጣት ቻሉ። የኢንሱሊን መታወቅና ያለው ጠቀሜታ መታወቅ ለስኳር ህመም መፍትሄ ለማስገኘት አስቻለ። በህክምና ታሪክም የተዋጣለት ግኝት ሆኖ በ21ኛው ክፍለ ዘመን ተመዘገበ። ኢንሱሊን በዶክተር ባቲንግ እና ቻርልስ ቤስት የተገኘው በዛሬው ዕለት 1921 ዓመተ ምህረት ነበር። 1953 የሶስት ዓመታቱ የኮሪያ ጦርነት በፓንሙንጆም በተደረገ የተኩስ አቁም ስምምነት በጠላትነት ሁለቱ ኮሪያዎች ላለመተያየት ስምምነት ፈረሙ። ይህ የሆነው በ1953 በዛሬው ዕለት ነበር። 1974 በቴሌቪዥን በቀጥታ በተካሄደ ስርጭት የዩናይትድ ስቴትስ የፍትህ ህግ መወሰኛ ኮሚቴ የፕሬዝዳንት ሪቻርድ ኒክሰን ከስልጣን እንዲነሱ ውሳኔ አሳለፈ። ከሁለት ሳምንታት በኋላም በወተርጌት ቅሌት ፕሬዝዳንቱ እጃቸውን ማጥለቃቸውን የሚያረጋግጡት የቪዲዮ ቴፖች መገኘታቸው እንደታወቀ ፕሬዝዳንቱ በፈቃዳቸው ስልጣናቸውን ለቀቁ። በዩናይትድ ስቴትስ ታሪክ ስልጣናቸውን በፈቃድ ለመልቀቅ የመጀመሪያው የሆኑት ሪቻርድ ኒክሰን ስልጣናቸውን የለቀቁት በዛሬው ዕለት 1974 ዓመተ ምህረት ነበር። ለዕለቱ ያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና ሸናፊት ቆያችኋለሁ። ለዛሬ ከያዝነው በካናዳ ሶስተኛ ቀን ባሳለፈው የሮማው ሊቀ ጳጳስ የቅርታ ጉብኝት አሁን ከወሬ ወደ ተግባር ለመሸጋገር የሚያስችለው ስራ ጀመረ መባሉ ተዘገበ። ትላንት በአንዳንድ ማህበራዊ ድረገጾች ፓትርያርክ አቡነ ማቲያስ በቦሌ ሲወጡ ጥንታዊ ጽላቶችና መስቀሎች በፍተሻ ተያዙ በሚል የተዘገበው ዜና በፈጠረው ውዝግብ ላይ ዛሬ መግለጫ ተሰጠ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ ከፍተኛ የመንግስት የስራ ኃላፊዎች ጋር ውይይት በማድረግ ላይ ናቸው። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዘለቁ። በካናዳ ሶስተኛ ቀን ባሳለፈው የሮማው ሊቀ ጳጳስ የቅርታ ጉብኝት አሁን ከወሬ ወደ ተግባር ለመሸጋገር የሚያስችለው ስራ ጀመረ መባሉ ተዘገበ። የሊቀ ጳጳስ አቡነ ፍራንሲስ የቅርታ ጅማሬ ነው እውነተኛው ስራ አሁን ይጀምራል ሲሉ አንዳንድ ካቶሊክና የኢንዲጂኒየስ መሪዎች መናገራቸውን ሲቢሲ ዘግቧል። ሴናተር ሙሴ ሴንክሌር የቀድሞ የእርቅና እውነት አፈላላጊ ኮሚሽን ሊቀመንበር ነበሩ። እንደሳቸው አስተያየት ካቡነ ፍራንሲስ ይቅርታ ውስጥ አንዳሽ ነገር ጎሏል ይላሉ። አባ ሚካኤል ካዊቶውስኪ እንባቸውን እየጠረጉ ነበር ያቡኑን ይቅርታ የተከታተሉት። እንደ አባ ሚካኤል አባባል ይቅርታውን ሲመለከቱ ለሳቸውም ሆነ ለብዙዎች ከባድ የነበረው ልጆች ከቤተሰቦቻቸው እንዴት ተነጠለው እንደተወሰዱ የሚገልጸው ጉዳይ ላይ ነው። ካቶውስኪ በዊኒፔግ የዩክሬን ካቶሊክ ቤተክርስቲያን መሪ ናቸው። ሲቀጥሉ የሳቸው እምነት ተከታዮች በዩክሬን ታግተው እንደሚገኙና እነሱም የዚህ እርቅ ተሳታፊ መሆን እንደሚፈልጉ ተናግረዋል። ያቡኑ ጉብኝት አሁንም እንደቀጠለ ነው። ዛሬ በኩዌቤክ ይቅርታ ያሰማሉ ተብሎ ይጠበቃል።
ትላንት በአንዳንድ ማህበራዊ ድረገጾች ፓትሪያርክ አቡነ ማቲያስ በቦሌ ሲወጡ ጥንታዊ ጽላቶችና መስቀሎች በፍተሻ ተያዙ በሚል የተዘገበው ዜና በፈጠረው ውዝግብ ላይ ዛሬ መግለጫ ተሰጠ። ብፁዕ አቡነ አብርሃም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በማህበረ ቅዱሳን ቴሌቪዥን በሰጡት መግለጫ በህዝብ አለቃ ላይ ክፉ አትናገር የሚለውን ቃል በመጥቀስ መግለጫቸውን የጀመሩት አቡኑ በአንድ ቅዱስ ፓትሪያርክ ላይ በጥራስ ነጠቀነት የተሳሳተ መረጃ መስጠት ትክክል አለመሆኑን ጠቅሰው ቅዱስነታቸው ቤተክርስቲያንን ይወክላሉ፣ እሳቸው ባሉበት ሁሉ ቤተክርስቲያን አለች፣ እሳቸውን የሚናገር እየተደፋፈረ ያለው ቤተክርስቲያንን ነው፣ በዚህም ቤተክርስቲያን ታዝናለች ብለዋል። ሲቀጥሉም በሀገር ውስጥና በውጭ ላለችው ቤተክርስቲያን አባት የሆኑ አባትን በዚህ መንገድ መናገር ሉዓላዊ የሆነች የኢትዮጵያ ኦርቶዶክስ ቤተክርስቲያንን እና በሚሊዮን የሚቆጠሩ ምእመናንን መድፈር ነው ያሉት ብፁዕነታቸው ቤተክርስቲያንን በመከፋፈል ትርፍ ማግኘት አይቻልም ሲሉ አብራርተዋል። ብፁዕነታቸው አክለውም ቤተክርስቲያን አብያተ ክርስቲያናትን በውጭ ሀገር መትከል ከጀመረች ጀምሮ ጽላት በአሰራሯ መሰረት ትልካለች። የታሪካዊ ቅርሶች ባለቤትና ልጆቿ በረሃብ እየተገረፉ የተጠበቁት ሆኖ ሳለ ቤተክርስቲያን ቅርስ ታሸሻለች ብሎ ማሰብ ንስሐ ያስገባል። ይህ የቅዱስነታቸው ሳይሆን የቤተክርስቲያንን ክብር መንካት ነው ብለዋል። መንግስት ለምን ብሎ መጠየቅና መመርመሩ ተገቢ ነው። ነገር ግን ቅርስና ቅርስ መለየት ያስፈልጋል። በቀጣይም በጉዳዩ ላይ ግልጽነት ለመፍጠር ከሚመለከተው የመንግስት አካል ጋር በቀጣይ እንወያያለን በማለት በመግለጫቸው ጠቅሰዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ ከፍተኛ የመንግስት የስራ ኃላፊዎች ጋር ውይይት በማድረግ ላይ ናቸው ተብሏል። ለይፋዊ የስራ ጉብኝት በትላንትናው ዕለት አዲስ አበባ የገቡት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ ከፍተኛ የመንግስት ኃላፊዎች ጋር ውይይት በማድረግ ላይ ናቸው። በተለያዩ የአፍሪካ ሀገራት ጉብኝት እያደረጉ የሚገኙት ሰርጌይ ትላንት አዲስ አበባ ሲገቡ ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የውጭ ጉዳይ ሚኒስትሩን በጽህፈት ቤታቸው ተቀብለው አነጋግረዋል። በዚህም ኢትዮጵያና ሩሲያ የሁለትዮሽ ግንኙነታቸውን በሚያጠናክሩባቸው ዘርፎች ላይ ውይይት አድርገዋል። በውይይታቸውም ደመቀ መኮንን ከሩሲያ ፌዴሬሽን ጋር ያለንን ታሪካዊ ግንኙነት በየጊዜው ስናሳድግ እንደመጣ ነው ሁሉ በዚህ ጉብኝትም በተለያዩ መድረኮች በጋራ ጉዳዮች ላይ ተደጋግፈን በመስራት ልንቀጥል ይገባል ብለዋል። ከውይይቱ በኋላ በሰጡት የጋራ መግለጫ ላይም ደመቀ መኮንን በውይይታችን በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ ያለንን ግንኙነት አጠናክረን ለመቀጠል ተስማምተናል ሲሉ ተናግረዋል ሲል አዲስ ማለዳ ዘግቧል። አምስት አመታትን ማህበረሰብን በማገልገል የዘለቀ የሚዲያ አገልግሎት አዲስቅኝት ኒው ፐርስፔክቲቭ ሚዲያ እናንተኑ አስገራሚ፣ አስደናቂ የህይወት ተሞክሮና ድምጽ እንዲሁም ሐሳብ ለእናንተ መልሰን አቀበለን። እናንተም ለአምስት አመታት ጋዜጣችንን እያነበባችሁ በሬዲዮናችን እየተናገራችሁ በዩቲዩብ ቻናላችን እያያችሁና እየታያችሁ አስተያየት እየሰጣችሁ በርቱ አለ እያላችሁ አብራችሁን ዘልቃችኋል። አብዝተን እናመሰግናለን። ፐርስፔክቲቭ በትንሽ ጊዜ እዚህ እውቅና ሽልማት ድረስ መብቃቱ በጣም ኩራት ተሰምቶኛል። በብዙ ድርጅቶች ታውቃችኋል፣ ብዙ ሽልማት ተሰጥቷችኋል። ይሄ እንግዲህ ምንድነው? አንደኛ ብዙ ስራ እንደሚጠይቅ አውቃለሁ። ጊዜና ኤፈርት ሳክሪፋይስ አድርጋችሁ ነው እንጂ እንዲህ በቀላል አልመጣም እና ያንን ሪኮግናይዝ አደርጋለሁ። ለዛ ማመሰግናለሁ። ይሄ የኛ ጣቢያ ነው፣ የኛ ሚዲያ ነው እና በተለይ ኢትዮጵያውያን በዚህ ላይ ከፍተኛ አስተዋጽኦ ማድረግ አለብን። ምክንያቱም የኛ ድምፅ ነው፣ የኛ የምንናገርበት አውትሌታችን ነው፣ ሀሳብ የምንካፈልበት እና ወደፊት ምን ማድረግ እንዳለብን በማህበራዊ ዘርፉ ይሁን በፖለቲካ ይሁን በኢኮኖሚ ይሁን በአጠቃላይ ባለን ከካናዳ ብንኖርም እንደ ኢትዮጵያውያን ደግሞ እዚህ ሀገር እንዴት አድርገን ኮፕ ማድረግ እንዳለብን አዲስ የሚመጡትን ሌሎቹንም እንዲሁም የምንተጋገዝበት ሚዲያ መሆን ስለሆነ ምንም እንኳ ሶሲና ገዛኸኝ ኢኒሽቲቭ ወሰዱ ነው እኔ የምለው፣ ዞሮ ዞሮ ግን ይሄ የኛ ድምፅ ነው። አዲስ ቅኝት ባለፉት 4 ዓመታት ኮሚኒቲውን ለማገልገል እየሰራ ላለው በርካታ ስራዎች
ያለኝን አክብሮትና አድናቆት መግለጽ ወዳለሁ። በተለይ ደግሞ ከሜንስትሪም ካናዲያን ማህበረሰብ ጋር ለማገናኘት የሚያደርገው ጥረት በጣም ሊበረታታ የሚገባ ነው። ገዝሽና ሶሲ በርቱ፣ እኛም ከጎናችኋለን። ገርመችም ቃላት የላትም። በጣም ውስጥ ወሰብሰብ ናት። አውታር ታውቃላችሁ አይደል? አውታር የተገናኘ እንደዛ ናት። እና አገር በጣም ጥበብ ናት። ኢትዮጵያ ለኔ ሁሉ ነገሬ ናት። ቃላትም የለኝም። everyone of them ብዙዎች ምንያም ምንያል ልክ ነበሩ። ሁሉ ግን አንደኛ ኮንቲኒቲ እንድጽፍ የሚያደርግ ነበር ነገር ምን ያህል ልክ ነበርኩ በፊት እና የጎደለ ነገር አለ ብለ ትቀጥላለህ። ግን አሁን የሚጎል በርቱ፣ በሙያችሁ ቀጥላችሁ እዚህ በመድረሳችሁ በጣም ነው ደስ ያለኝ። እና በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ማግዘው ነገር ካለ ኤኒ ታይም ለማገዝ በጣም በደስታ እና እግዚአብሔር እንግዲህ የልባችሁን ይሙላላችሁ። And thank you for bringing news and culture to Toronto. ወራሽን ሳስተጓጉለን በየቤቱ በየዓለማቱ ቨርቹዋል ቡና ጠጡ ብለን በመቶዎች የሚቆጠሩ እንግዶችን ጋብዘናል፣ አነጋግረናል። ሃይማኖታዊ በዓላትን ዘግበናል፣ ሰልፍና ተቃውሞችን ሸፍነናል። ታላላቅ የኪነ ጥበብ ሰዎችንና የኪነ ጥበብ ድግሶችን አቀርበናል። የኮሚኒቲ ስብሰባዎችንና የአደባባይ ዝግጅቶችን ለእናንተ መልሰን አድርሰናል። ለአምስት ዓመታት ካናዳዊና ኢትዮጵያዊ እሴቶችን ፈትሸናል፣ ዘግበናል፣ አስተዋውቀናል። ገና ብዙ አመታት በእናንተ ድጋፍ አዳዲስ አሰራሮችንና ዘመናዊ ግብአቶችን እየጨመርን ለመጓዝ ተዘጋጅተናል። ለስካውን ሆነ ለወደፊቱ ድጋፋችሁና ልግስናችሁ እያመሰገንን አዲስ እየገነባን ላለነው የስቱዲዮ ግብአትና ቁሳቁስ በመትችሉት ሁሉ ለመለገስ እንዲያስችላችሁ ያዘጋጀነውን የጎፈንድሚ ገጽ እየጎበኛችሁ በመለገስ እንዲሁም የፊታችን ኦገስት 21 2022 የምናከብረውን የአምስተኛ አመት በዓላችንን ስፖንሰር በማድረግ የተለመደው አጋርነታችሁን እንድታሳዩ በአክብሮት እንጋብዛለን። ዘሪ ሰጠው ሰውዬው እንግዲህ ያኔ እኮ 15000 ብር ነው የሚታተመው እና 15 ሺህ ላይ እንግዲህ አንኒ 12 ብር ይመስለኛል ዋጋ ዶላር። አዎ እና ሷን ዘርዘር ይሰጠው። እዛ እንግዲህ መከራን የመጀመሪያ ሲሆን ደሞ አገር ምድሩ ባንተ ላይ የሚያወራ ይመስላል። መጀመሪያ ስትጠብቅ እንግዲህ እንትን የለም አያወሩም። እሱ ራሱ አንድ ችግር ነው። በዚህ ላይ ደግሞ ጥቂት የሚያውቁ ሰዎች እዚህ ቦታ ሄደን መጽሐፍን አጣን እዚህ ቦታ ሄደን መጽሐፍን አጣን ሲሉ ከዛ ከአከፋፋዩና ከአሳታሚው ጋር ጸብ ትጀምራለህ። ካለንበት ምናልባት ካለንበት አርንቋ ካለንበት የሐሳብም የእንትን የኢኮኖሚም ችግር የምንወጣበት መንገድ አሌክስ ወይም ካራክተሮቹ ምንድበም መልኩ እያሳዩ ነው? ፈተናችንንስ እንዴት ነው የተረዱት? ህልውናችንንስ እንዴት ነው ሲያዩት የኖሩት የሚለውን ነገር የምታይበት ከዛ በደንብ ክሊርሊ አንትን ነው ብዬ አልነግርህም እንጂ አዲስቅኝት ከመጀመሪያው እስካሁን አብረን ያለ ነው። ይህን ታሪካዊ ቀን መተ ስለዘገብትን በጣም አመሰግናለሁ። አዲስቅኝት ኦልዌይስ ቢ ሰፖርቲንግ ቤይሩት አንድ ሰፖርቲንግ አርት ሶ ቴንክ ዩ ቨሪ ማች ጋድ ብለስ ዩ ሶሲ ኤን ገዛኸኝ
we have been known each other like for the last 3 years, I believe, and I sometimes follow their programs. It's really very encouraging, and I always feel like I miss my country when I hear their voice, because it reminds me like a Saturday afternoon while we are sitting in the cafe in Ethiopia. So I really enjoyed your program, and I would like to appreciate your discipline, courage, and encouragement that you showed while you have a limited resource and you are striving towards to bridge and to serve the community. It's really a great job. Keep up the good work, and I believe this program and this media will be one of the best and cover so many social issues that we have as a community here in Ethiopia, in here in Canada, as well as for community in Ethiopia as well. So thank you so much for doing this great job and keep up the good work. አዲስቅኝት እና አንተ በተለይ እና ከባለቤት ጋር ኮርሶናችሁ እንዴ ያለ የኮሚኒቲ ሚዲያ ጠንካራ የኮሚኒቲ ሚዲያ ካም በፊት የተለያየ ሙከራዎች ነበሩ አለፍ ገደም ይያለ ግን በእውነት በኔ ኦብዘርቬሽን አዲስ ቅኝት በጣም ጥሩ ስራ እየሰራ ነው ያለው ኮንሲስተንት ነው ፕሮግራሚንጋቹ በእውነት በተለይ ለዚህ ሀገር ለምንኖረው ሰዎች እዚህ ሀገር ለሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች በጣም ጠቃሚ የሆነ ፖዚቲቭ የሆነ የኮሙኒኬሽን እና የሚዲያ አገልግሎት እየሰጣችሁ ነው በጣም ኢንካሬጅ ላደረጋችሁ ላመሰግናችሁ ፈልጋለሁ በተለይ ከሶስት አመት በፊት መስከረም አንድ ቀን ሁሉም ገጥሞ ነበር የአመታ አይሁድም አመተ ሂጅራም በቤተ ክርስቲያናችንም አመተ ምህረትም አንድ ላይ ለምንድን ነው የሆነው ፀሐይ ጨረቃ ከዋክብት የተፈጠሩት ለሁላችን ናቸው ቀንና ሌሊትን የለዩ ዘንድ በሰማይ ብርሃናትን አደረገ ይልና አራተኛው ቀን ላይ ለያቸው ፀሐይን በቀን ጨረቃን በማታ ከዋክብትንም ጨምሮ አደረገ ያ ማለት ለመልክቶች ለዘመኖች ለአመታት ነው የሚለው መልክቶች ሲል በአላትን ነው እንግዲህ በጨረቃ አይሁድ ወራቸውን በጨረቃ ይቆጥራሉ አመታቸውን በፀሐይ ይቆጥራሉ ለክርስቶስ ፋሲካ ለጌታችን ኢየሱስ ክርስቶስ ትንሳኤ መሰረት የሚሆነው ኦሪት ዘሌዋውያን ምዕራፍ 23 ነው ቁጥር 5 በመጀመሪያ ወር ሲመሽ በ14ኛው ቀን የእግዚአብሔር ፋሲካ ነው ደስ ይላል ማለት ኮሚኒቲን በዚህ መንገድ ማገልገሉ በጣም ደስ ይላል ያው ፓርት ታይም ነው ሌላ ስራ እየሰራ እንደገና ደግሞ ኮሚኒቲው ልጆቹ ደስተኛ ሆነው ራሳቸውን ጤናቸውን ጠብቀው በዚህ ማድረጉ በጣም እርካታና ደስታ ነው ስለዚህ እንግዲህ ወደዚህ ሀገር ስትመጪ አንደኛው ትልቁ ቻሌንጅ የባህልና የቋንቋ ቻሌንጅ ነበር እነሱን መማር ማወቅ የሥራ ባህልን ማዳበር ነበር ሁለተኛው ቻሌንጅ ሶስተኛው ደግሞ ቤተሰብ መስርቶ ያው የምትፈልጊው ነገር ወደ የምትፈልጊው ነገር ለማምጣት ብዙ ነገር መስራት አለብሽ ያው ብዙ ነገር ሰርተናል አዲስቅኝት የቅኝት ጉዳይ ስለሆነ በቃኛ ቁጥር ደግሞ ብዙ ይኖራልና እኔ የምለውል ጊዜም ቅኝቱ ይቀጥል ነውና በጣም የሚያበረታታ ነው የውለት ለመናገር መቼም የበሰለ አቀራረብ ነው እዚ ከለመድነው ከነበርንበት ትንሽ ለየት ያለ ነውና ሁሌም እንደምለው አዲስቅኝት ገና በለጋነቷ በጣም ብዙ ቁም ነገሮችን አሳትፋናለችና በጣም ትልቅ ነገር ነው እና እኔ ትልቁ ደግሞ የማየው ምንድነው የቤተሰብ ቫልዩ አለው የሞያ የፕሮፌሽናል ቫልዩ አለው እና በዚህ ላይ ትንሽ የኮሚኒቲ ታች ቢጨመርበት እና ኮሚኒቲው ቢተባበር ትልቅ ሚዲያ ሊሆን ይችላል እና ሊያድግ ይችላል ምክንያቱም እኛ ችግራችን በጣም ብዙ ነው የኛ ኮሚኒቲ ችግር ብዙ ነው ያንን እንደመስታወት የሚያሳይ ሚዲያ በጣም
አስፈላጊ ነው እና ይሄንንም እንግዲህ አዲስቅኝት የኛን ባህልና ልማድ ካለንበት ሀገር ጋር አስማምቶ የሚያቀርብ ስለሆነ ከሌላው የተለየ ግምት ያለኝ በዛ ነው። እና እንዳገሩ እንደምንኖርበት እንደመጣደፋችን እንደመዋከባችን ጊዜም እንደማጣታችን ግን ከዛው ውስጥ ደግሞ ያለንበትን አገር ደግሞ የሚያሳትፍ በተሳታፊ እንድንሆን የሚያደርግ እንደገና ሀገራችንንም ደግሞ እንዳነረሳ ሁለቱን አጣጥሞ ሚዛናዊ አርጎ የሚያቀርብ ስለሆነ በጣም እኔ ትልቅ ግምት አለኝ። ራእያችን በተራራቁ ሰባዊ ግንኙነቶች መካከል ድልድይ መገንባት ነው። ተልኳችን ኢትዮጵያውያንና አፍሪካውያን እሴት ከዋነኛው የካናዳ እሴት ጋር ማስተሳሰር ነው። ተግባራችን ሚዛናዊነትን መጠበቅ ነው። የዩቲዩብ ቻናላችንን ሰብስክራይብ፣ የፌስቡክ ገጻችንን ላይክ፣ አፓችንን ዳውንሎድ በማድረግ እንዲሁም ቴሌግራማችንን እንድትከታተሉ ስንጋብዝ በአክብሮት ነው። ጥሩ የተመቸለን ምንድነው? አራት ነጥብ ስለሌለው የማነበው ለምሳሌ ፍትና ከፊቱ ይዛ ያጠምኩኝ ያየሁት የመጨረሻው ላይ ያለ ምንም ለውጥ የለውም ለኔ እና ጨረስከው ሲለኝ አዎ የመጨረሻውን ማንብቤያለሁ የመጨረሻውን ማንብቤያለሁ። እኔ ምን አርበኞች ከበብ ወመን በስጋ በላ እንዴ? አርበኞች ከበብ ከምን አስታወሽ በእናትሽ? አሁን አርበኞች ከበብ ተለውጧል፣ ትልቅ ህንጻ ሆኗል። እንዴ ድሮ እናታገኙ የድሮ የለም የለም እኔ አላየሁትኝም። ሌላ ህንጻ ነው ያየሁትኝ። የለም የድሮ ሳይፈርስ አይቀርም። ገዛይ ብዙ ነገሮች ከቦታቸው ተነስተዋል። አዎ የተቆረጠ እጅ መኪና ላይ ለጥፈው የኮፈን ቃል አንድ ማታ እንደዚህ የተንቋቋቁ ሲሄድ ምን ነው ባላየሁት እስከ አሁን ለፖሊስ መምደቡ ነው ከብቼ ለህቲባ ነው መናገራት የኡነት ባህላዊውን የእቁብ እንቅስቃሴ ካያቴን ይለመድኩት ከልጅነታችን እዛ በማደግበት ሰዓት እሷ ጋር እንደ ላይፍ ስኪል ነው የምቆጥረው። አንደኛው ላይፍ ስኪል የወሰድኩት ከሷ ይሄንን ነው። ምክንያቱም ሁላችንም ውስጥ ያለ ነገር ነው። እኔ ልጅ ሆኜ ያደግኩበት ሰፈር ያደጫላ እቁብ የሚባል ነበር። ሁሌም እንደምንለው ሚዲያ ያለው ኮሚኒቲ መስኮት እንደሌለው በር ነው። ኑ አብረን የኮሚኒቲ ሚዲያን እንገንባ። አዲስቅኝት ኒው ፐርስፔክቲቭ ሚዲያ። እንኳን ለአምስተኛ ዓመት በዓላችን አደረሳችሁ አደረሰን። የዕለቱን በዚሁ አብቅተናል። ሐሳብ አስተያየት ካላችሁ በተለመደው አድራሻችን አድርሱን። ላይክ ማድረግን ኮሜንት ማድረግን አትርሱ። ለአዲስቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን።